ባዳማ ከተማ ለ17 ቀናት በስልጠና ላይ የሚገኙት የብልጽግና ፓርቲ ከፍተኛ አመራሮች በዱከም በመገኘት የኢስተርን ኢንዱስትሪ ዞንን የስራ እንቅስቃሴ ጎብኝተዋል ከፍተኛ አመራሮቹ በኢንዱስትሪ ዞኑ የመድኃኒት የብረታ ብረትና ሌሎች ማምረቻዎችን የተመለከቱ ሲሆን አመራሮቹ እያካሄዱት ባለው ስልጠና በፓርቲው የኢኮኖሚ ሬዮት አለም ላይ በንድፈ ሀሳብ ያገኙትን ግንዛቤ በተግባር ለማሳየትና ልምዱን ወደ ሌሎች የሀገሪቱ ክፍሎች ለማስፋት በማሰብ መሆኑን የፓርቲው የህዝብና ለማቀፍ ግንኙነት ዘርፍ አስተባባሪ አቶ አውሎ አብዲ ገልጸዋል በርካታ የንድፍ ሀሳብ ውይይቶች ተደርገዋል ብዙ ሀሳቦች ተገኝተዋል እንደ ግባትም የሚሆኑ ነገሮች ተገኝተዋል ነገር ግን በንድፍ ሀሳብ ብቻ የምንማራቸው ነገሮች በቂ ስላልሆኑ በተግባር በተጨባጭ መሬት ላይ ያሉ ነገሮችን ማየት አንደኛውና ዋናው ይሄ ነው ሁለተኛ መሬት ላይ ያየናቸውን ነገሮች ደግሞ ከንድፍ ሀሳቡ ጋር ተግባርና ንድፍ ሀሳብ በመጣጣም አንድ ላይ በመጣጣም ወደፊት ብልጽግናውን እንዴት ማሻገር እንችላለን የሚለ ነገር ተጨማሪ እውቀት ልምድ እንዲገኝ ለማድረግ ተብሎ የታሰበ ነው ሶስተኛውና ዋና ዓላማ ደግሞ የልምድ ልውውጥ በተለይ ይሄ ከተማ በጣም ትልቅ ከተማ ናት ብዙ የኢንዱስትሪ ዞን በትክክል አለም አቀፍ ስታንደርዱን በሟላ መልኩ የኢንዱስትሪ ዞን ስራ የተሰራበት ከተማ ነው ማለት ይቻላል ሌሎች የሀገራችን ክፍሎች ፊታዊ ሀብት ና ኢንዱስትሪ መስፋፋትም እንድኖር ጭምር ልምድ የሚወሰድበት ከተማ ነው ብለን መውሰድ እንችላለን ጉብኝቱ ከፓርቲው መሰረታዊ የኢኮኖሚ መሪዎች አንጻር ያለውን አሰራር አመራሩ በተግባር እንዲገነዘብ ና ግብርናን ኢንዱስትሪንና ገበያን አመራሩ አስተሳስሮ መምራት እንዲያስችለውም ያለመ መሆኑ ተገልጿል ከብልጽግና ፓርቲ መሰረታዊ የኢኮኖሚ መሪዎች አንጻር ከዚህ በፊት ለተወሰኑ ዘርፎች ብቻ ቅድሚያ ሰተን ሲንሰራበት የነበረው ስህተቶች አሉ ለምሳሌ ግብርና ማ ግብርና እንሳ ወደ ኢንዱስትሪ የዘለልንበት ሁኔታዎች አሉ አሁን ግን እየተከተልን ያለ ነው ብዝሀ የኢኮኖሚ ዘርፍ ስትራቴጂ ነው እየተከተልን ያለ ብዝሀ ስንል ለግብርናም ለኢንዱስትሪም ለአገልግሎት ዘርፉ እኩል ትኩረት አድርገን መስራት አለብን ነው ግብርናን ሳናሻግር ለኢንዱስትሪ ግብአት የምንሆነው ነገር በአግባቡ እዛ ጋር ማምረት የማምረት አቅማችንን ሳናጎለብት ወደ ኢንዱስትሪ ገብተን ኢንዱስትሪያችን በአቅርቦት ምክንያት የቆሙበት ሁኔታ አለ አሁን እዚህ ጋር በጣም በርካታ ኢንዱስትሪዎች አሉ ወደ 350 ሄክታር ላይ ያረፈ በጣም መጠነ ብዙ ሺህ የስራ ድል የፈጠረ የኢንዱስትሪ ዘርፍ ነው ስለዚህ ነው አንደኛ ከዚህ በፊት የነበረን አካሄድ በተለይ የሪዮታ አለም ይሁን ፕሮግራም ይሁን የነበረው ስህተት ምንድን ነው ያንን በተጨባጭ አሁን የብልጽግና ፓርቲ ብዛሃ ኢኮኖሚ ዘርፍ ስል ምን ማለት ም ጭምር በተግባር የሚያይበት ሁኔታ ነው በአዳማ ከተማ እየተካሄደ ያለው የብልጽግና ፓርቲ ከፍተኛ አመራሮች ስልጠና እስከ ካቴት 2 2012 የሚቆይ ሲሆን አመራሩ በተለያዩ ጉዳዮች ላይ በመምከር የአስተሳሰብ የአመለካከትና የተግባር አንድነት ለማምጣት እየተስማሙበት እንደሆነም ተጠቅሷል በተለይ ከጸታና ከህግ የበላይነት አንጻር አመራሩ ውይይት አድርጎ መግባባት ላይ የተደረሰበት መሆኑንም አቶ አወሉ ገልጸዋል በየቦታው የህዝባችንን በየጊዜ እያደገ መሄድ የህዝብ ፍላጎት አሉ የህዝብ ጥያቄዎች አሉ ወቅታዊ የሆኑ የህዝብ ጥያቄዎች አሉ በዚህም ዙሪያ መጠነ ሰፊ ውይይቶች መግባባቶች የተደረጉበት ሁኔታዎች አሉ በተለይ በዋናነት ከጸጥታ አንጻር ከህጌ በላይነት አንጻር አጀንዳዎችም ተነስቶ በጣም ውይይት ከተደረገባቸው በኋላ መግባባት የተደረሰበት ሁኔታ አለ በአንድነት መንፈስ አሁን የተጀመረውን አገራዊ ለውጥ ለማስቀጠል ጭምር በጣም ሰፊ ውይይት ተደርጎ በዚያ ልክ ደግሞ መግባባትን ጭምር ተፈጥሮ የአስተሳሰብ ና የተግባር አንድነት ለማምጣትም ጭምር የተስማሙበት ተስማምቶም ደግሞ በዛው ልክ ያሉትን ሁኔታዎች እየተለዋወጡ ወደፊት ደግሞ ለምጠብቀን ፈተናዎች ሁሉ ራሱን ለመዘጋጀት ለመመከትና በብቃት ለመወጣትም ጭምር አሁን የተጀመሩ አገራዊ ለውጦችንም በብቃት ለማሻገር የሚረዳ ስልጠና ነው ብልን መውሰድ እንችላለን